ሶሬ ግሮሰሪ ከውጭ ሀገር ወይም ከሀገር ውስጥ ኢትዮጵያ ለሚገኙ ወዳጅ ዘመድ አስቤዛና ላቂ እቃዎችን ሶሬ ስቶር ላይ ይዘዙ። በአንድ ቀን ውስጥ እቃውን እናደርሳለን። በብር፣ ዶላር፣ ዩሮና በየትኛውም ሀገር ገንዘብ ሶሬ ስቶር ላይ መግዛት ይቻላል። መላኪያ ከ$3 ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የመጥፊያ ገጹ ላይ ቢሊንግ አድራሻ ላይ የራሳችሁን ሼፒንግ የሚለው ላይ ደግሞ የእቃው ተረካቢ አድራሻ አስገቡ። አድራሻ፣ ፖስታ ኮድ ወይም ሌላ መረጃ ካላወቃችሁ 0 የሚል በማስገባት የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። የመክፈያው ገጽ ቼክአውት ፔጅ ላይ ማስታወሻ መጻፊያ ቦታ ስላዘጋጅን ተጨማሪ ስልክ ቁጥር ወይም የተለየ የማድረሻ ትእዛዝ ካላችሁ መረጃውን ጻፉ። ስልክ ቁጥር ኢትዮጵያ 0953 98 8777፣ አሜሪካ +1310 570 9291 ይደውሉ። ሶሬ ግሮሰሪ። ለሰባት ወር ይህ ሰዓት መች ነው እንደሚቀየረው? አንድ አይነት አላርሜ ራሱ እንዲልክ ሆነ አያውቅም። አሁን ቁርሴ እንብላ። ስማ፣ በተደጋጋሚ ጊዜ ልጄ ላይ እንዳደርስ ነግሬሃለሁ። እኔ ልጄ እንደ ታላቅ እህቷ ተምራ ተመርቃ ተድራ የተረጋጋ ሕይወት እንድትኖር ነው የምፈልገው። ከእንደ አንተ አይነቱ ድሃ ጋር እንድትማቅቅ አልፈልግም። ከልጃ አጠገብ ዞር ብትል የተሻለ ነው። ብጣሻም ድሃ። የዛሬ ደግሞ ለየት የሚለው ብጣሻ የምትል ጭማሪ አለቻት። ጥሩ ነው። እኛ ዳቦ ነበር ጭማሪ የምናውቀው። ቆይ ግን እናንተ ቤት ሰዓት ማርፈር የሚባል ነገር የለም? አባባማ ቁርስ አብልቶኝ ሄዳኩ። ማታም ወደ ውጭ የሚሄድ ነገር እየደጋገመ ሲጨቀጭቀኝ ነበር። እኔም ከድምጻቸው እንዳነበብኩ ታውቂያለሽ፣ የሆነች ምን አስነክተዋት ነው የሚሉት ነገር ያለ ይመስላል። ቀጣይ ወዴት ነው? ቀጣይ አጎቴ ጋር
ወጣለሽ እንዴ? ምንድነው? የታክሲ የትላንትና ራስ ምንም አንነከውት። በቃ ማታ በተለምዶ ሰዓትሽ ይቀናሽ ንክ። ቻው። አጅሬው ምንድነው? አሁን በጠዋት እዚህ ምንድነው? አጎቴ አንተዚህ በልጄ ምን አጎቴ ላይ እንዴ አንተ አጣፍር ምን እንዴ እንዴ አንደ ፍሬ ጦጦ እንደሚጣላልክ አጎቴ ስትል ትንሽ አይሰማህም? ትንሽ አጣፍርም? አንተ ላይ ሰማ ላጣፍር ይችላል፣ እኔ ግን ይሰማኛል። እንካ ጦጦ ምን እዚህ እንዴ ብላታ ብለጥራኝ። እሺ ብላታ አፌ ቆረጥ የባለለ እንዴ ነው? አየህ ጎበዝ። እሺ ምንድነው? ስራ አግኝቼ ነበር። ሞት ወድቆ አገኘኸው? አንተ እንኳን አንቺ የኔ ደነስ ቀርቶ የርገጤ ልጅ ስማ፣ 12 አመት 4 አመት ዲፕሎ 4 አመት ዲግሪ 4 አመት ሶስተኛ ትምህርቱን እንደገና ተምሮ 12 አመት 8 አመት ስራ ፍለጋ ተንከራቶ 20 ምናምን አመት በወጣትነቱ ተምሮ በጉልምስናው አይደል እንደስራ ያገኘው? ደሞ ስራ ያገኘው እኔ ላታ የቀለድኩ አይደለም። ሁሉም ነገር ጨርሻለሁ፣ የሚቀረኝ ዋስ ብቻ ነው። እና እኔ ዋስ እንደሆነ ነው የመጣው? እሺ የሰራው ምንድን ነው? ጥበቃ። ምን ነው ሴኩሪቲ? ዘበኝነት? አንተ ዘበኝነት እኮ ሴኩሪቲ እኮ አእምሮም ይጠይቅ ትልቅ ሪስክ ያለው ትልቅ ስራ እኮ አውቃለሁ። አታውቅም። ብታውቅማ ኑሮ ዘበኛ ሆናለሁ ሴኩሪቲ ሆናለሁ ምለ መተለኝ አትነግረኝም ነበር። አንተ ጋድሚያ አንተ እንቅልፋም፣ በአንተ እንቅልፍ መውደድ ሌሊት እንቅልፍን ስትለጥጥ የሰው ንብረት ቢዘረፍ በስተርጅና ለአንተ ብዬ ወይኒ ልወርድ ነው? ቆቴ መች ነው ያየኝ ስጋደም? አውቃለሁ። ዝም በል እንዴ። ምን ነው እኔን እንደዚህ ዳ አላልኩም? እጅን እኮ ነው ኪስ ውስጥ የከተተው አንተ። እሺ እንቶ ምኑን ስራ ያልከውን ነገር እንቶ። አንተማ አየሁ እኮ እኔን። አንተማ አልክ። አባ በቃ እንዴ ደብርሽ? እግዚአብሔር ያለው እንደምናገር ይህን ያልኩ አልደበረኝ። አትጨናነቂ። እሺ በቃ ምሽቷል፣ እንሂድ። አባባ እኔ ደረጃ ላይ ቁጭ ብሎ እየጠበቀኝ ነው የሚሆነው። አባ ልክ ነሽ፣ እኔም ሂጅ ማለት ነበረብኝ። ራስ ወደድ ሆንኩ። እሺ ተነስ በቃ። ተመስገን ነው። ጎሽ ምርቃቴን ደግሞ ልቀበል። አንተ ከልጄ ራስ ላይ ውረድ ብልህም ቢያልከኝ አይደል? ያለ ደረጃ ከኔ ልጅ ጋር ከምትንጠለጠል ቢጤን ፈልገ ከእነሱ ጋር ብትጣበቅ ይሻልሃል። ለአንተም ጥሩ ነው። ዛሬ አስተማማኝ ቁርስ ነው። ዱለት ሲላሌ ነው። እንዴት ለወራት ያልተፈጠረ ስተት 27 ደቂቃ ማርፈድ? ስማ ቦርጮ፣ ስንት ሰዓት ሆኗል? 1:10 ብሎ አ 27 ደቂቃ መሸምጠት። ጥሩ አይ ልብሴን ብቀይር ነው የሚሻል። ቤቲ ከ20 ደቂቃ በኋላ ትመጣለች። አይ ቶ ዶሮን ባታልሏት በመጫኛ ጫማት ይባላል።
ዶሮ ማነቂያ እሪ በከንቱ ያደግኩ እልል ያልኩ አራዳ አሁን አንተኔ ልትወግረኝ? አይ እንዴ መጣህበትን ዝም ብለህ ተናገር፣ ግድ የለህም። አጎቴ አንተ ሰውዬ ስለፈጠረ ጌታን ያ አጎቴ አትበለኝ። ብላታ ነው ስሜ በቃ። እሺ ብላታ በቃ እንደዚያ ነው የሚባል። ምንድን ነው? ያው እንደምታውቀው ሰፈራችን በልማት ሊፈርስ ነው። አውቃለሁ። እና ምን ይሆን? ትንሽ ገንዘብ ያስፈልገኝ። እንዲያው ስለፈጠረ እንዲያው በመድኃኔዓለም ይዣለሁ። እንዲያው ስለፈጠረ አንተ ሰውዬ ተመልሰ ዋሱነኝ እንዳትለኝ። ይህን ያልኩ ሪስክ ያለው ስራ አይደለም። ጭራሽ ሹፍርና ነው። የባሰ ሪስክ ያለው ስራ የባሰ። እንዲያው አላረገውም እንጂ ባረገውስ ኑሮ አንተ ምሽ ብለህ ትቀጠራለህ። ተው እንጂ የተዋወቅን መንጃ ፈቃዷን እንዴት እንዳመጣሃት እየተዋወቅን። ተው። አጎቴ ለፍቼና ደክም ያመጣሁት በጣም አሁን ብንተወውስ? ምኑ? ስለ መንጃ ፈቃዱ መነጋገሩን። አጎቴ እየነገርኩህ ነው። ሪስክ የለውም። መኪናው የልብስ ስፌት ነው እንዴ? ሲንጀር ያው በለው። ኧረ ተው። ይሄ የሬሳ በመድኃኔዓለም በመድኃኔዓለም ምን ነው አንተ? ምን ነው እንደው? ምን አረኩ? ምን ነው ምን ነው አስጨናቂ? ምን ነው ምን አረኩ? ይሁን ቢሆንስ? ሬሳ ሹፌር። አቤት መድኃኔዓለም። ይሁን እሱ ሪስክ የለውም። እንዳንተ ያለውን በድን አንስተ ወስደህ ጥለህ ወርውረህ መምጣት ይሁን። እሺ አልከኝ አልኩ። ይሄን ማ ሰው ነው ያለው? ሪስክ የለውም። ብትጋጭም ችግር የለም፣ ይሞት የለም። በጣም ነው ማመስ በጣም እሺ። እንደው ግርም ደሚል ነገር ነው መቼም። ወይ አንተና ስራ፣ አንተ ስምህና ስራ እንዲገጣጠም ገረመኝ በእውነት። ምኑ እንዴ? ስምህና ስራህ መገጣጠሙ ገረመኝ እኮ። አስጨናቂ ስራው ሬሳ ሹፌር። በቃ ወይ ጉድ ወይ ጉድ። እረፍ እነግሳለሁ። ፍቅር እንዴት ደስ እንዳለኝ ስለማታውቅ ነው። በጣም በስንት አመት እኮ ነው ስራ አገኘ? ምንም ይሁን ምንም ዋናው ስራ መሆኑን እቺ ነገርን ተዋት። ለምን ማለት ንዝለላት ወይ ማለት ሊድ በቃ ከአንተ ጋር ሰው እንዴት ሰዓቱ እንደሚሄድ አላውቅም። ቀለመካራ ነቅንቅ የለም ዛሬ ሰውየውን ታውቋል። ይኸውልሽ ከአጎቴ ጋር ጠዋት ስንት ሰዓት ነው የቀጠረ? 3:30 አባትሽ አንድ ሰዓት ይቀሰቅሱኛል፣ አንቺ 1:30 ትቀሰቅሽኛል። ሁለት አላርም አለኝ። ሊድ ሊድ መሽቷል። ፍቅር በቀ እውነት የምርሽ ጉዳለሽ እናልሻንሽ። ኧረ ችግር የለም ፈልግም ተኛ አንተ። እሺ ቻው። ማን ነው? በእናትህ እየደረሱብኝ ነው፣ ቶሎ ክፈትልኝ። እኮ ማን ነሽ? እርዳኝ እባክህን፣ በእናትህ ክፈትልኝ። ምንድን ነው? እባክህን እርዳኝ፣ እባክህ። የእንጀራ አባቴ ሊደፍረኝ ስላምርጭ ነው የመጣሁት። እባክህ እኮ ለምን ፖሊስ ጋር እንደውልም? ግድ የለም ብዙ የማይገባ ነገር አለ። ብቻ እርዳኝ እባክህን። ምን እንዳደረግልሽ ነው የምትፈልጊው? የዛሬን ብቻ እዚህ ልደር፣ ነገ ጠዋት ወደ ወንድሜ እሄዳለሁ። ጀሌዎቹ እየተከተሉኝ፣ እባክህን እርዳኝ። እባክህን በዚህ በኩል ያለበችው ድምፅ አይሰማም። እባክህን እርዳኝ። ተረጋቢሽ፣ ችግር የለም፣ ችግር የለም። ቁጭ በይ፣ ችግር የለም። አሁን ገባ አይደል? ይቅርታ ብዙ አወራው እንዴ? ዞሮ እኛ ቀበሌ ያለው መሳይ ራሱ እንደንቻ ይለፈልፍ ትለፈልፍ ያለሽ። ይቅርታ እንቅልፍ አሳጣው። ካ በቃ እንተኛ። እሺ እንግዳ ሆነሽማ ፍራሽ ላይ አትተኝም። ነይ እዚህ ላይ። አይ እኔ እዚህ ብተኛ ይሻለኛል። አንቺ እንቅልፍ ነው ያልሽው ወይስ ጭቅጭቅ ነው ያልሽው? ነይ እዚህ ላይ ተኝ። እሺ የሚለበስ ቱታ ነገር ካለ ስጠኝ። ቱታ ነገር የለኝ። ይኸው በዚች ጥቅልል ለብለሽ ተኝ። Thank you.
አንቺ ሰውዬው ምርቃት ልቀበል ይልሽ ሹልክ ብለሽ ምንሽ ምትጭ? እሺ አንተ ሱሪ ቆይ ተኛ ደም አንቺ ረ እስካሁን ተኝተልኛል እንዴ? ዛሬ ደግሞ ጭራሽ አባባ ስድብ እንቅልፍ ነው የሆነ። አረ ስራ መገኘቱ ሲረጋገጥ አሳብን ጥለተኛ ማለት ነው አይደል? ይቶሎ ወና ወብስ እናውጣ። እሺ ፈትልኝ ምን ዘጋብኝ? አንድ ይመጣል። ሶማታ ቤቲን መቼም ረሳታለሁ ብዬ አስቤ አላቅም ነበር። ዛሬ ግን ባንቺ ተተካች። አስጨናቂ፣ ዛሬማ አስደሰትከኝ። ይሄ ነው ልጅ ማለት በእውነት። እዴ አንተ እንዴት ልክ ሰው ስትሆንልኝ ምን አረኩ አስጨናቂ ይሄ ነው አሁን ሀቴ እንድትመረቅልኝ እኮ ነው የመጣሁት። እኔ እኮ እንድትመረቅልኝ ነው ይዤ ነው የመጣሁት። አልሞት አልኩ። ለምን አሰማኝም? አልሞት አልኩ ጠቅልለህ ልትወስደኝ መጣህ አይደለም? ወይኔ ሰውዬ! ኧረ ጉቴ ስማኝ አንዴ። በተከበርኩበት አገር ይሄንን ይዘህ መተህ ታዋርደኝ? ጉቲ እኮ ቋሚ ሲያደረጉኝ እንድትበርቅልኝ ነው ይዤ መጣሁ እኮ። ሰው ዶክተር ሲሆን ኢንጂነር ሲሆን አያ ትልቅ ሰው ሲሆን ይሄን ይዘህ መተህ መርቅልኝ ትላለህ አይደለ? በዛ ላይ ደግሞ ቋሚ አድርገውኛል። አንተ ቪኤት መኪና እየነዳ እንደመጣ ሰው መርቅልኝ ስትል ይሄን መኪና ትንሽ አይሰማህም? ኧረ ጉቲ ይኸውልህ፣ አንደኛ ነገር ይኸውልህ ቋሚ አድርገውኛል፣ ሁለተኛ ነገር ደግሞ በዛውም እንድትመርቅልኝ። አሁን ጎረቤት አካባቢ ሁሉ ሳይሰማ ሹልክ ብለህ ትወጣ። እሺ መርቅልኝ። በዛ ላይ ደግሞ ስጦታም ይዤ ልመጥቻለሁ። እኔ አበባ መጣ አበባ ይዤ ልመጥቻለሁ። ውስጡ ገናዡ ሰው እያለ ለምን ትደክማለህ? መኪናው መጥቷል፣ አበባ አለ፣ ገናዡ ካለ ጠቅልለህ ጨርሰህ ወስደህ ቀብራይን ትመለሳለህ። ጉቴ ምንድን ነው የምትለው እንዴ? እሺ አሁን ከዚህ ሰፈር ትሄዳለህ አትሄድም? መርቅልኝና ሄዳለሁ። በቃ ልመርቅልኝ? አዎ መርቅልሃል። አትወጣም አይደል? ውጣ! አፈር አባክ ብላ አንት ከይሲ ውጣ! ከሰብ የተረገመ ይሁን። ስማ ልንገር፣ ደግሞ አንት መኪና ጋር ውጣ! ውጣ! ቁን ሄሎ ብሬ፣ 2500 ካሬ ነው። 3.5 ነው የሚባለው።
አይ ቀነሰማ እኔ በስንት መከራ መሰለ እዚህ ዋጋ ላይ ደረስኩት። እሺ በቃ ይዘ ነገ ማየት ይችላል። እሺ እሺ ቻው። ሄሎ ገዙ እንዴት ነህ? አዎ ጂፕላስቱ አለ። አዎ ቢያራት ነጥብ 5 ነው የሚባል ይውሰዱዋ። ወይ መቀነስ ጻራ ሰዎቹን ስለማታቃቸው ነው። ቶቶ ነገ ያሉ መጥቶ ይው ችግር የለው። እሺ ቻው። አንተ ያማ ስራ የለም የለም ወይ ስራ? ወይ ስራ ይቅርታ ስራ አልኩ ሽኝት የለም። ታው አይ የምር እረፍ እንደዚህ አይነት ቀልድ አልፈልግም። አይደለ? አዎ ሄሎ ወንድሜ የጠፋ እኮ። አዎ ኧረ ብዙ ኪሎ ሜትር አልተነዳም። ግድ የለህም ዩ አዎ 1 ሚሊዮን ነው የሚባል ነጥብ የለውም። መካኒክ ይዞ ማስፈተሽ ይችላሉ። እሺ ቻው። ነጥብ የለውም። ቀልድ ሞታል። አሁን ያንተ ስራ መሆኑ ነው። አታፍሩ? የሬ ስራ ሳጥን መሸኛ ሹፌር፣ ከስሙ ርዝመት የስሙ መክበት። አንተ ቆይ ለምንድን ነው ስራ የማቀይሩ? አይደብርም? መች ደህና ስራ አግኝተህ ነኝ ታውቃለህ? አንተ ይሄ በልቶ ካች ቤትህን ከሶስት መኝታ ወደ አንድ ሳቀያይር ሊያገኘው 100 ምናምን ሽስ። እሱ ከጊዜ በኋላ ነው የምጠቀም። ለምን በሱ ሌላ ቢዝነስ አልጀምርም? ጊዜው ገና ነው። ጊዜ ነው ተበላ። እንዴት ነሽ? ጊዜ አረ ታዋቂ ጓደኛዬ ደላላ ነው። እንግዲህ ደላላ መጥበስ የለብሽም። እሺ እንዳትጠፍ ይገላል። ምንም አይጠበሽ። ሰላም እስካሁን አልተነሳ? አዎ እባክሽ። ትናንት ግን እናንተ ቤት እንደወጣን በኃይሉን አግኝተን ካልጋበዝኳችሁ ብሎ 10 ሰዓት ነው የገባሁት። አሁን ነው የገባሁት አትለኝ? አንተ ጠዋት ስራ ሊያስገባ የነበረውን ሰውዬ ማግኘት አልነበረብህም? አሁን ነው የገባሁት አልኩሽ አይደል እንዴ? እኔ የስራ ሰልችቶኛል። ከየሰካራሙ ጋር አንሶላ እየተጋፈፉ መኖር ትክት ብሎኛል። ይህን ጭቅጭቅሽን ሳትጀምሪኝ ተነስቼ ልውጣ መሰለኝ። ዘላለምህን ማንም እየጨፈረብኝ በማመጣው ገንዘብ ነው መኖር የምትፈልገው? አንቺ አፍሽን ዝጊ። ከዚህ በኋላ ትንፍሽ እላለሁ ብትይ በጥፊ ነው ልጅ ወድነ። ወይኔ ስማ መሲ፣ የሚገርም ነገር ነው የነገርኩሽ። የሚገርም ነገር? አንተ ራስህ ገራሚ ነው። እንዴት? ምን እንዴት አለ? ቆይ አንተ እንደው ጭንቅላት ውስጥ ያለው የቤት ሀሳብ በምን ታጥቦ ቢጸዳ ነው? በሴዴክስ ነው? በኦሞ ነው? በአጃክስ ነው? በምን ታጥቦ ቢጸዳ ነው የእሷን ነገር ከጭንቅላት አውጥተ እንደው መሲ መሲ ማለት የጀመርከው? የቤቲ ነገር እኮ በቃ ተቀባል። ባለችበት ቦታ ሰላሟን ይስጣት። ተመስገን ተመስገን። እውነት? አዎ ህይወቴ እስከ መጦጣ እስከ መጨረሻ ጠብቃታለሁ ትል የነበረ ሁሉ ተረሳ ማለት ነው። እሱ እኮ ድሮ እኮ አለርዲ የልጅ ፍቅር ምናምን የሚባለው ነገር መሲ ምን እንዳለችኝ ታውቃለህ? ምን አለች? ፈጣሪ ረድቶት አባቴ ወደ ጤናው ከተመለሰ ከአንተ ጋር ትዳር መስርቼ መኖር ነው ፈልገዋለች። ኦኬ ኦኬ፣ እንጋባና እሳት እንግባለች። ተው እንጂ ድሮ ትዳር ጥሩ ነው የተከበረ ነገር ነው ብለህ ትመክረኛ ነበር? ፕሮቮና ይቺ ተሸውጄ ነው። ሰው መሸወድ አይችልም እንዴ? ተሸወድኩ እንዴ? ገና ፕሮቮን ስንጀምረው ሮማንቲክ ኮሜዲ ነበር። ፊልሙ ሲጀምረው ሆረር ሆኖ ቁጭ። ቆይ አስጮ፣ እኔን ድሮ ስታኝ እንዲህ ነበርኩ? በፊት ፍፍት፣ አሁን ጭጭት ክስት። እንዴ ግን እኮ መለኛው የኒዋ መሲ ግን የምር እንደዚህ አይነት ሴት አይደለች። እንዳጨርሰው ዋጠው። በቤቲ ጊዜም እንዲህ ብለህ ነበር ትረሳለህ? ዋጥ ትዳር ሳይሆን እሳት ዳር ቢባል ይሻላል። እንዲህ
አንተ ከትዳር ያተረፍኩት ምን እንደሆነ ታውቃለህ? ጧት ጧት ፍርፍር ማታ ማታ ቀይ ወጥ ነው የሚል ጥያቄ ብቻ ይኸው። በቃሽ እንዴ? ይቅርታ አልኩሽ አይደል እንዴ? አንቺ ቆሽ፣ እኔ ምን አጠፋው? ስራ ፈልግ። ይህ ስራ ሰልችቶኛል ስላልኩኝ ነው እኮ። በቃ ሁን አታካብጂ። ይቅርታ አልኩሽ አይደል እንዴ? እንቁጭ። ስሚ ደግሞ አክስቴ የሚሆን የጨላ ቃል ገብታልኛለች። እሱ ላይ የተወሰነ ገንዘብ ጨምርምር አድርገን የሆነ ስራ እንጀምራለን። በቃ እውነት አሁን ይቅርታ አልኩሽ። በቃ አሁን አታልቅሽ እሺ? እኔ ስራዬን በጣም ነው የምወደው። ምን ስራ? ይህን ስራ ትላለን። በምን አይነት ፈተና ውስጥ ሁኜ እንዳገኘሁት ታውቃለህ? ከምስ ጋር ከመጋባታችን በፊት ሁሉም ነገር ነግሬያት ወደ ትዳር መግባት ይኖርብኛል። እንደዚህ የሚያክለፈልፍ ምን? ለምን አትረጋጋም እንዴ? አስጩ ምን ሆናል? ይኸውልህ እኔ ልንገርህ፣ እውነቱ ድለላና ትዳር ሁለቱም አንድ ናቸው። ሁለቱም ደረቅ እውነት አይወዱም። ውሸት የሚባል ነገር አለ አይደለም? እሷን ነገር በን ካላረግ የሚሳካ ነገር አይደለም። ለማንኛውም ሁኔታዋን እይ፣ ከዛ በኋላ ወስን። አትቸኩል እሺ? በቃ ምንድን ነው የምታየው? ይህንን ችን ጨዋታ ከዚህ አካባቢ ራቅ ብለን እንቀጥላታለን። ሰብሊ አንቺ ይህን ፌስቡክ ትተሽ እንዴ ቅድም የጀመርሽልኝ ጨዋታ አትቀጥይልኝም እንዴ? ፌስቡክ እንጀራ የሚሆን መሰለሽ እንዴ? ፌስቡክ ለአንተ የስራ ፈቶች ጨዋታ ሊሆን ይችላል። እኔ ግን ቤቲን ያገኘኋት በፌስቡክ ነው። ቤቲ ማናት? ከኤሌመንታሪ ጀምሮ አብረን የተማርነው ጓደኛዬ ናት። ከብዙ አመት በኋላ ፌስቡክ ላይ ሳገኛት እንግሊዝ እንዳለች ነገረች። እሷ የሀብታም ልጅ ስለሆነች እንግሊዝ፣ እኔ ደግሞ ቡና ቤት። አያርል የፍርቱና ጉዳይ እና በቅርቡ ከእንግሊዝ ትመጣለች ያልሽን ጓደኛሽ እሷ ናታ? መንሽ ሀገርና ታክሲ የሚያዘ ለምን መኪና ይዣል? መኪና ደረተን ነፍተ መኪና ይሻለው ምናምን ስለ አንተ ያን መኪና ይዘመተ እንዳይሆን ብቻ ደፋ መሬት እየደበደብ ከምትሄድ አይሻልም? አይሻልም። እንኳን እግሬ መራመድ ችሎ በዳዴ ነው መሄድ የምትችለው ቢሉኝ እንኳን በዛ ሸለምጥማጥ መኪና አላደርገውም። አይገርም። አራት ቀንድ በእናት ሆና እኮ መኪናው በዚህ ይችላል። አባቱ ቀንድ አይደለም። አትሄድም? ቻው። መሲ አባትሽ እንዴት ነው? ግራ የሚያጋባ ነው። እባክህ ወሰድ መለስ ነው የሚያደርገው። በቃ ህመሙ ተሽሎታል፣ ደህና ነው ስል መልሶ ይበረታበታል። አዳሩን እንዲሁ ሲቃዥ ነው ያደረው። ማለት እኔ አላውቅም፣ ብቻ የሆነ ጥቁር መኪና የሆነ ሰውዬ ይዞ መጥቶ ናግባ ናግባ እያለ ሲታገለኝ፣ እኔ ደግሞ ላለመግባት ስታገል ነው ያደርኩት አለ። ጥቁር መኪና ማለት አያንተ አባባ በህልሙ የሚያየው ነገር ምንም ጠባይ። ጥቁር መኪና ይዞት ሄደ ማለት እኮ በቃ ሞት ወሰደው ማለት ነው። ይህ በጣም ጨንቆኛል። መሲ አንቺም በህልም ታምኛለች ማለት ነው? አዎ፣ ለምን አላምንበት? አይዞሽ፣ ፈጣሪ ነው የሚያውቀው። አባትሽ ድነህ ስለተረዳኸኝ በጣም ነው የማመሰግነው። ምን ማለት ነው? እኔ እናንተ ከተገናኘን ጊዜ ጀምሮ በአባባ ህመም የተነሳ በአግባቡ እንኳን ጊዜ ሳለ እንዳጨረሽ የኔና የአንቺ ግንኙነት የትም አይሄድም። ቅድሚያ መስጠት ያለብሽ ደግሞ ለአባትሽ ነው። በእውነት በጣም ነው የማመሰግነው። አሁን ብቻውን ትቼው ስለመጣው በቃ ትናንትናና ዛሬ ስልክ በጣም እያወራሽ ነው። ስለዚህ ስራውን ማፈልጊ ከሆነ አሁንም መውጣት ይችላል።
እንትን ሃሎ አስቺ ወይ መሲ እንትን ነው አስቺ እንደተገለለብና አባባ ነው አሚጣለበት መኪና ፈልጌ ነው እሺ ምንም ችግር የለውም መጣሁ አይዞ በቃ እሺ አይዞ እሺ ተሽሎኛል ድኛለሁ እኔ አልሄድም እኔ አልሄድም ወይ ምንድነው ያደረከው እስኪ ንገሪ ምንድነው ያደረከው ምንድነው ይሄ ምን አደረኩኝ አባቴን አሞታ ስትኝኮ ከንግርፌ ተነስቼ ነው የመጣው አረ እባክህ ይሄን ነው ይዛልኝ የምትመጣው አባቴ አመማልኩ እንጂ ሞታልኩ ይሟርተኛ ሁለተኛ ጠገብ እንዳደርስ እሺ በህልሜ እየመጣ የሚያስጨንቀኝ ሞት በአካል ይምጣ መቤቴ ባንቺ ምልጃ ሁለቴ አመለጥኩኝ አይዞ አብረኝ እንደጣ ምን ደነች ነው ባግኝ ወደ ቤት ልግባ ገብተን እናወራለን ምን አገባ እኔ መጠጣት ነው የምፈልገው እሺ ማንሽ አስተማጋች ሂሳብ ሂሳብ አፈጣጣለ ወይስ ይላል ምን ብለሰው ተውሰው ለታለ የምርሽ ነው ግን ምንም አልሆነ? ቤቲ ለኔም እኮ አባቴ ነው። ለምን አታምኚኝም? በቃ እዚህ መጥቶ ያልጠየቀሽ ትንሽ ስለም ትንሽ አውቀው ነበር እኔ ከድምጹ ነው ያወቅኩት። ያለ ነገርማ እንዲያጣድፋችሁ ነኝ እንደማትሉኝ ያውቃሉ። ያን ያህል አይደለም ደህና ነው እኮ እንዳፍሽ አድርገው እስኪ ወይኔ አባዬ ቤቲ ያን ያህል የከፋ ነገር አይደለም። በቃ አባባ ከመሙ በላይ ያስጨነቀው ያንቺም ሁኔታ ጭምር ነው። ማለት ቤቲ አንቺ እኮ ከዚህ ሀገር እንድትወጪ የተፈለገው ጥሩ ትምህርት የተስተካከለ ህይወት እንዲኖርሽ ተፈልጎ ነው። ግን በአንጻሩ አንቺ ዘይደሽ የተስተካከለ ህይወት እንዳልኖርሽ ሲያቅ ሁሌ በጸጸት ራሱ ሊቀል ነው። የምን ጸጸት እንዴ? እሱ ምን አረገ? ሁሉንም ወስኝ ሄድኩት ራሴ ነኝ።
እሱ ራሱ ተጠያቂ ያደረግበት ነገር ራሱ ይነግርሻል። ግን ቤቲ ሁልጊዜም እሱ አባትሽ ነው። ምንም ነገር የሚያደርገው ለአንቺ ስለሚያስብ ነው። እሱን አትዘንጊ። እንዴ የኮንዶሚኒየም ነገር ሆኖ ነው እንጂ እዚች እኮ ጎረቤት ነኝ፣ አንተዋወቅም። አዎ ማዘር፣ ያው ስራ ጠዋት ወጥቼ ማታ ነው የምገባው። አዎ፣ እንደው እባክህ አንድ ጉዳይ ላስቸግርህ መጣሁ። የኔ ልጅ ምን ነው? አዎ እባክህን፣ አንድ ልጄ እንደው እዚህ ድንጋይ ላይ ከልጆች ጋር ቁጭ እያለ ጫት እየቃመ ቀኑ ሙሉ ጫት እየቃመ ይውላል። እንደው ችግር አለኝ፣ እንደው ግራ ሲገባኝ ጊዜ እንደው ላስቸግርህ ብዬ ድፍር ብዬ መጣሁ። የኔ ልጅ እንዶ ቀኑ ሎግ የሚገባበት ስራ ፈልገህ እንዶ ክትት አድርግልኝ የኔ ልጅ እባክህ። እሺ ማዘር፣ እሞክራለሁ። እንዶ አደራ ኔ። ምንም ችግር የለም። እንዶ እኔ ስራው ምንም ይሁን ብቻ ከዚህ ከጫት ብቻ ይላቀቅልኝ የኔ ልጅ። እንዶ አደራህን። አይገቡም ታለ? አይ አልገባም። ልሂድ የኔ ልጅ። እንዶ አደራ የኔ ልጅ። እንዶ እሺ፣ እሺ። ልጅቷ እርዳይ ብለው እንዲያሳድራት ካደረግኩ በኋላ እንደተለመደው ጠዋት ሳላንኳኳ ያለፍኩት ለዚህ ነው። ይህም የሆነው ወደ ተሻለ ሀገር ሄደች በትምህርት በማንኛውም ዘርፍ ራሽን አሻሽለሽ መጥተሽ የተረጋጋ ህይወት እንድትኖሪ በማሰብ ነው። ያንቺም ህይወት ሲያስጨንቀኝ፣ ህመሜም ሲበረታ ይህን ሁሉ ነገር ሳልነግራት ከሚቀር እውነቱን ነግሪያት ይቅር ሳንባባል አንድ ነገር እንዳልሆን ብዬ ነው ያስጠራሁሽ። በጣም ተቸግራ ነው በእርግጥ የጠራችህ። ግን እንዴ አንተ እሷን ለመርዳት ስትል ነው ያደረግኸው አይደል? ምንድን ነው ስተት? እኔ ግራ ገባኝ። ወይኔ የምለው እሷ ያማታል ነው ፍር ውሃ ለሚሄድ ሰው የፈለገ እንደዚህ አይነት መኪና ትጠራለች እንዴ? ኦኬ ኦኬ፣ እስከ መጨረሻው ድረስ እንድሸኝላት አስባ ነው። ምን የቤተሰብ ውርስ ምናምን እሷን ሀም ለማድረግ አስባችሁ ነበር እንዴ? አይ ሰው በጣም ነው የሚገርመው። የሰው ልጅ አስጨ ነገርኩ። ድለላና ትዳር አንድ ናቸው፣ ሁለቱም እውነት አይወዱም። የምር ግን መሲ ከልቤ ነበር የወደድኳት። አንተ ነገርኩ እንግዲህ፣ ከዚህ በላይ እንዴት ላስረዳ ነው እንዴ? ቤትዬ አሁንም እኮ አረፈደም። ለምን አንቺ አትረጋጊም? ልናገኘው እኮ እንችላለን። ተዊ በቃ ብቻ የልሆንበት ብቻ የሞኝ በል። ተከራይተውም ምኑ ጨጓራና ጉበት መቼም ያንተ ቢሆን እንደዚህ ያጠጣም ብዬ ነው። እዚህ አካባቢ አከራይ አለ እንዴ? ለምን ፈለክ? እኔ እንድትመሳሰይ ሞልቶ። ግን ይኸውልሽ በቃኝ ማለት አይቻል። አንድ ጥያቄ ጠይቅሽ። ከስራዎቹ ሁሉ አስቀያሚ ስራ ምንድን ነው? ናይቶሰስ ማለት ከስራዎቹ ሁሉ አስቀያሚና ሲሰሩት የሚቀር ሴተኛ አዳሪነት ነው። ይኸው
ከፍረታችን የተነሳ ስሙን እንኳን ቀይረን ሆስተስ የምንሉ የት ነው ያለሁት? ያለሽው እኔ ቤት። የተኛሽው ምን ያልጋ ላይ ነው? እንደዚህ ሆኛ አላቃ። ማታ እኮ መተቱ እንዴት እያቀጣጠልሽ እንደነበር ሰካራ። በልጅ የማላውቀው ቁጥር ነው። ከውጭ የምትመጣ ጓደኛ አለች፣ የእሷ መሆን አለበት። አሁን እባክሽ እንደዚህ ተሯሩጭ የሰራሁትን ቁርስ ማሳት ባያትጅ። በጣም አመሰግናለሁ። ቴንኪው። በጣም ነው የምቸኩለው። ያደርኩት እኮ ብቻዬን ነው። ከስራ አይደል ወደ ቤት ምትገቢ? ለአንዳንድ ነገር ሊያስፈልግሽ ይችላል። አመሰግናለሁ። ሄሎ ሰምዬ። ሄሎ ቤትዬ። ቤቲ ነኝ። ዌልካም። መቼ ገባሽ? እሺ ቆይ የት ነው ያለሽው? መጣ አሁን ነው። አንድ 30 ደቂቃ መጣ። ናይ ሰምዬ በሆቴል ለመጀመሪያ ጊዜ ስጦታ የሰጠኝ እንደ ፍቅር ነው። ትዝ ይለኛል የሆነ ጊዜ የሆነ ስራ አግኝቶ ነበረችን ሀብል ገዝቶ የሰጠኝ። ይህንን ሲያደርግ ለራሱ ሸራጫ መሆን እንኳን ሳይቀይር ነበር። ሲያሳዝን። በጣም ምስኪን ልጅ ነበር። ታዲያ ምንም ፍንጭ አላገኛችሁ? የለም፣ የድሮ ሰፈራቸው ሄድን። ማንም ሰው የለም፣ ሁሉም ፈራርሷል። ለነገሩ ቢገኝም ይህን ያህል ጊዜ ቁጭ ብሎ ይጠብቀኛል ማለት የዋህነት ነው። አያባባ በጣም እንደሚጠላው እንደነበረ ባቂ ይህን ያህል ሄዳል ግን ብዬ አስቤ አላውቅም ነበር። ለነገሩ በሳቸው ተረድ ለአንድ ለልጃቸው ሲሉ ነው ያደረጉት። ሰሚ የተቻለን ጥረት ፈልገን እናገኛለንሽ። እንዳፍሽ አገኝ በናትሽ። ናሄድ ነው ምትሄዱና? አለሽ ምን አድርግ ነው የምትይ? በናትሽ አትሄድ፣ አትቀም። ድንጋይ ላይ ከምትቀመጥ አትሰራ። ቆይ ግን ስራው ምን እንደሆነ አውቀሻል? ምንም ይሁን ስራ ይሁን እንጂ መስራት ነው። ሌላ ምንድን ነው? ልጅ ነህ ስራ ከሬሳ ጋር እኮ ነው ቁጭ ብለዋል እያልሽኝ ያለሽው። የምን ሬሳ? ወይ እንዴ! እኔ ታዲያ ከነቡቹ ጋር ደቅ ብዬ ብቅም አይሻለኝ? ምን ሬሳ? ይሁን በቃ ስራው ይቅርና ቤት ቁጭ ብለህ አትቀም። ዴ አስክሬ ነው ሬሳ ነው ምንድን ነው የሚለ ያደገችኝ እናቴ በድንገት በመኪና አደጋ ስትሞት ቀኑ ጨለመብኝ። የት ልሂድ? ማን ጋር ልግባ?
የማውቀው ዘመድ እንኳን አልነበረኝም። ወቅቱ የነበረኝ አማራጭ ቡና ቤት ብቻ ነበር። ቡና ቤት ደግሞ እንዳሰብኩት አልጠበቀኝም። በፈለግሽ ሰዓት ገብተሽ በፈለግሽ ሰዓት የምትወጭበት አይደለም። ሰብልዬ፣ አንቺ ብቻ ለመውጣት ወስኝ እንጂ አይዞሽ፣ እኔ የምችለውን ሁሉ አድርጋለሁ። እሺ ወስኝ፣ ወስኝ ነው ያልሽ? ወሰንኩማ። ቆየው መውጫው ቀዳዳ ከብድ ነች። አይዞሽ በቃ። ደህና ዋልክ? ለልጄ ስራ ፈልግለት ያልኩትን ትቼዋለሁ። አይፈልግም። አጎቱ ቆንጆ የተከበረ ስራ አግኝቶለታል። የተሰጣቸው ቦታ ድረስ ሄጃለሁ። ኮንዶሚኒየሙን ሽጦታል። እና የሸጠላቸው ሰዎች ምንም ፍንጭ አልሰጡ? ምን ያደርግልሻል? መቼም ሲሸጥላቸው አድራሻ ይቀያየራሉ አይደል? ምንም ያደርግልኝ። በቃ እንሄዳለን። ቤት በጣም ነው የሚያምረው። እሺ ማማር ብቻ ምን ያደርጋል? ምትገባ ሴት ጠፋች። እውነቴን እኮ በዚህ ሰዓት ለትዳር የምትሆን ሴት ማግኘት በጣም ከባድ ነው። እውነቱን እንነጋገር ከተባለ እዚህ ሀገር ለዝነኛና ለሀብታም የሚሆን ለቃሉ ታማኝ የሚሆን ህዝብ የለም። መስሎ ነው ያለ መገጣጠም እንጂ። እባክሽ ቤቴን ረሳኋት አልከኝ። እሺ አልኩ። አንተ ትረሳለህ። ይረሳል፣ ለነገሩ ይረሳል። መሲንም ረሳኋት አልከኝ። አዎ ይረሳል። እንዴ ስንት አንተ ምን እንዴት ትቆጣጠራቸዋለህ? እንዴት ይረሳል እኮ በዝተውብሃል። አየህ፣ ስለበዙ እኔ እንኳን የቀምስኳትን ሴት ይቅርና ያሻሻጥኩትን ቤትና መኪና እንኳን ምረሳ የዋዛ ሰው አለምሰል። ቆይ አዲሷን ሴት ነች ለመሆኑ? እንደ ኩፍኝ ንቅና አድርጋ ያስረሳችን። ፈጣሪ ግራ ጎንን ኬት እንደሚሰጥ አታውቀው። ያንተ እኮ ግራ ጎን በዛ። ሲበዛስ እንዴት እንቻለው? እንዴ በዛ ምን ይለኛል እኮ። ነገ ነው። ሰዎቹ ካልበጡ ምን አማራጭ አለን? ካገኘን ደግሞ ሌላ አማራጭ እንወስዳለን። አባ አትናደጅ፣ ቀስ። አንድ ሳምንት ሙሉ ጀና ትፈት ቁጭ ልበል እንዴ? ታዲያ ምንም ችግር የለም። ምን አላት? አንድ ሳምንት ነገ ማለት እኮ ነው። አንድ ሳምንት በጣም ቅርብ ነች። አይገርምም? ሰው ስራዬ ብሎ ይህንን ይሸጣል? ከሞት ጋር ቤተሰብ የሆነ ነው የሚመስለኝ አይደል? ሞት በጣም ነው የምፈራው። በተለይ ደግሞ አስከሬን ማየት። አንተ አስፈራ? አዎ እንዴ፣ በጣም በጣም ነው የምፈራው። ሄሎ ሲስ። ሰብልዬ፣ ቤቲን አናገርሻት እንዴ? አዎ፣ ጠዋት ተቀጣጥረናል። አዎ፣ በደንብ አናግሪያት። ዲያስፖራዎች ይኸውልሽ፣ ዝም ብለሽ ከተግደረደርሽ የደላሽ ነው የሚመስላቸው። እሺ በቃ በኋላ እደውልልሃለሁ። በቃ እሺ፣ እሺ፣ እሺ ሰብልዬ፣ እሺ ቻው። በቃ ወንድሜ ነው።
በጣም እየተንከባከብከኝ ነው ያለው። ምን ላርገለሽ? እኛ ጋር የሚመጡት ወንዶች ሁሉ ለጊዜ ስሜታቸው ብቻ ገንዘቤ ነው፣ በገንዘቤ የፈለኩት ማድረግ እችላለሁ የሚል ብቻ። እሱማ ልክ ነሽ። በነገራችን ላይ ቀጠሯችንን ስላከበርሽ አመሰግናለሁ። ጭራሽ እኔ ነኝ እንጂ ማመስገን ያለብኝ። ሰብልዬ፣ ሌላው ደግሞ ከዚህ ስራ መውጣት መትፈልጊ ከሆነ በአቅም የምችለውን ነገር ለማድረግ ዝግጁ ነኝ። አመሰግናለሁ። ምንም አይደል። ቤቲ፣ ቤቲ አይዞሽ፣ እናገኘዋለን። ተስፋ አድርጋለሁ። ግን ቤትዬ፣ በየትኛውም አይነት መልኩ ቢገኝ ምናልባት አንቺ የጠበቅሽው ህይወት ሁኔታ ላይኖር ስለሚችል በደንብ ራስሽን አዘጋጅ። ዋናው ይገኝ እንጂ ሌላው ነገር ሁሉ ትርፍ ነው። የሰውየው ሁኔታ አላማረኝም እንጂ ቃል የገባልኝን ገንዘብ ቢሰጠኝ ከቤቲ ጋር ተደምሮ ሁሉ ቤቱን ከፍታለን። ታዲያ ምን ሆነ ያላማረሽ? ባልባል ሊያጫውት ይሞክራል። እና ሺሺት ይሁና ቻፖውን ከገባልሽ በኋላ መቀንጠስ ነው። ምን ያሳስባል? ቤቲ ነኝ። የት ክሊኒክ? የት አካባቢ ነው? እሺ መጣሁ። እሺ ምንድን ነው? አባባ ወድቆ ሐኪም ቤት ገባ እኮ ነው የሚሉኝ። ይዛቸው የመጣላትን? አዎ። ታዲያ ጠፍተህብኝ ነው? ከነቁ እኮ ቆዩ። እሺ ይቻላል፣ ይቻላል። ወጥቶ ማየት ይቻላል። አመስግኑት፣ እሱ ነው ይዞት የመጣው። ዋናው መንቃቶት ነው። ፈጣሪ ማሮት ጋሽ። ቆይ አትሄድ። ቤቲ መታ ነበር። ያልፈለገች ቦታ የለም። አንዳንዴ ለበጎ ነው እንደዚህ አይነት ነገር ሲፈጠር። ምንድን ነው እኮ ይሄ ነገር ባይሆን ባይፈጠር ኖሮ እሱን አላገኘሁም። ማን ያየው? እሱ ማለት ፍቅር እና የት አለ? ወጣ ሙድ
ቤቱን በቃ ይግቡበት በቃ ነገርኩ። እሺ ቻው። እጣበቀም ቢሆን ማናገር ነበርብ። በጣም ያበሳጨኝ። እኔ እኮ ህቃ አይደለም ቁጭ እየሷ መጣበቅ። ገብቶናል ገብቶናል። ቀርቀረን ያደርገችልህ ቤቲ እንዲቆርጥላት እኔም ህይወቴ እንዳይበላሽ ሰብልዬ እንደጋ ብቻ መጠየቃለሁ። ምንድነው የሚያጣድፍ? ምን ያክለፈልፋል? ደደም እንደላሰች ውሻ እንዴ? አንተ ሁሌም ውሳኔ ከወሰንክ በኋላ ነው እዚህ ማጣፊያ የሚያጥር። እሬን አታይም? ይኸው ጋብቻ ውስጥ ሳልገባም ገብቼ መሀል ላይ ክብረ እንደጠበቋለሁ። በቃ መጠባበቅ ነው እኮ ዋናው። ጠበኳ። የተመችለታ ነበረ ያየሁት። የሆነ ጥቁር መኪና ይዞ ነበረ፣ ተከተልኩት፣ ልደርስበት አልቻልኩም። እባክህ ቆይቷል። አንድ ሁለት ቀን ይሆኗል ቃለ ማምጣት ነበር። እኔም ሌላ ማን አለ ሰፈር የሚያውቅ ሰው የለም? እኔ እንጃ የሚያውቅ ሰው የለም። እኔም እንዳጋጣሚ ነው የመጣሁት ወደዚህ። እሺ በቃ አመሰግናለሁ። እሺ እሺ። ያ ተጋብቼ ልጆች ወልጄ ደስተኛ ህይወት መኖር እፈልጋለሁ። ሰብሊ እንድታገቢ እፈልጋለሁ። አግቢ። ይህ ቤት ከዚህ በኋላ ያንቺን ቤት ነው። ማንም እንድትሆኝብኝ አልፈልግም። አንዳንድ ነገር እስካስተካክል ትንሽ ጠብቀኝ ነው የምትለው? አንተ ያማል የቤትስ ጉዳይ? እኔ ስለ እሷ ለደቂቃ ማሰብ አልፈልግም። ታው ታው ቢያንስ ለምን እንደፈለገች ወቅ አያገባም። ታው ቆጣኝ። አዎ ናይ ነው አይዳ ትዳር ግጃቤ። ቆይ እኔ እና አንቺ ፎከስ ማድረግ ያለብን ቻፓ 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 ቻፓው ላይ ነው። በቃ ፎከስ ማድረግ ያለብን። ሳንገባ ብሩን አልሰጥም ቢለኝስ? እሱ ቀላል ነው መላለሁ። እኔ የማንም ሰው ጥገኛ መሆን አልፈልግም። ከዚህ ስራ አውጥተኸኝ እኔ የራሴን ህይወት የራሴን ስራ ከጀመርኩኝ ነገውኑ አገባሃለሁ። ምንም አታስብ ምናምን ብለሽ መፎካከር ነው። ይሄ ያሳስባል እንዴ? ይበለሽ። ቤቲ ለምን ካልሆነ ፎቶን በየቦታው አንለጥፍም? ፍቅር እንደዛ አይነት ሰው አይደለም እባክሽ። ፎቶ መነሳት ፌስቡክ ምናምን የሚባል ነገር አያውቅም። በዚህ ጊዜ የሚኖር የሩቅ ዘመን ሰው ነው። የእነ ሉሲ የእነ አርዲ ጓደኛ ነው። በኛ አቀልጅ በእናትሽ። እኔ ግን ወይኔ ሰብልዬ አይኑ ማየት እንዴት ናፈቀኝ። አንዴ እንኳን ባይ እንዴት እንደናፈቀኝ
እሺ እና አንዴ በየቀኑ ግን አይከብድም? ለኔ ካሰብሽልኝ መተጣቀለሽ መግባት ነው። ቃል የገባውልኝ ከፈጸምክልኝ ሰተት ብዬ ነው። ደስ ያለኝ ከፈለግሽ ነገ ጠዋት። አንዴ መጣ አንዴ ደንበኛሽ መጥቷል። ከሷ ውጪ ሰው አልፈልግም ይያል። እና ደንበኛዬ ባላህቲን ከኔ ውጪ ለከማን ጋር ታስተዋውቅ ነው? እና ከሷ ጋር ቆመሽ አክተውሱ ነው ይለ። ታቃላሽ ወይ እኔ ላናግረው? ታቃሽ እኔ ታምስ ነው። አባባ ምን ያያል? ይሄቱን ዜና ያያል። የባለፈው ፕሮግራም ነው? አዎ። ዩ በአመት አንዴ ነው የሚመጣው። ታዲያ ያንን ግጃ እንደምንም ብለሽ ታረቂ። እሱ ለኔ ነው። ደም ቆንጆ ፒዛ ነው ጋብዝሽ። አይከብድም? የሰራሁት ነው ጋባዡ። አንተ ምን ማለት ነው? እንዴ አረጋጋው ስቀልድ ነው። እሺ አንዴ አንዴ ምንድነው? እንደምን አደሩ? ደህና ነኝ። እንግዳ ከውጭ መጣ። ምንድን ነው የፈለከው? አስጨናቂን ፈልገን ነበር። አሃ ሰሙቶባቸው። ደህና አደራችሁ? እግዚአብሔር ደህና። ምን ነው ሰሙቶባቸው ነው? አይ እኔ ፈልጌው ነው። አንቺ? አቤት መድኃኒዓለም። አቤት መድኃኒዓለም። አቤት መድኃኒዓለም። አቤት መድኃኒዓለም። እንደው መድኃኒዓለም እንኳን ሴት ልጅ አልሰጠኝ። አንቺን የመሰለች ልጅ አንቺን የመሰለች ልጅ ምን ነው አንቺ ከዚህ ሞት ጠሪ ጋራ እንደው ምን ስትገጠምሽ? እንደው ታቂው እንደሆነ ባልንጀራው ሆንሽ ምከሪው። አይ እኔ ከውጭ ሀገር ነው የመጣሁትና ላገኘው ፈልጌ የድሮ ሰፈራቸው ስንሄድ አተነው ነው ፈረሰ። ምን ነው እሱንም አብረው ባፈረሱልኝ። የት እንዳለ ያውቃሉ? አቃል የት ነው ትዲ እንኳን እሷ ከውጭ መጣች ነው ማለቀው። አይ የዚህ ሀገር ሰው እኮ ኩራተኛ ነው። ትኮራላችሁ ካታቆም ሰፈራችሁ አገራችሁን አታቆም እኮ አጎበኙማ። አንቺ ግን ታዘብክሽ። አንቺ ታዘብክሽ። ተውጭን የመጣሁት አላልሽም? እናንተ ሀገር ብቻ ነው እንዴ ደሲ ያለው? እኛም ጋር ቱዲ አለ ልንገርሽ። ቱዲ? አዎ ቱሊ ድምቱ ማለት ነው። አዎ ቱሊ ድምቱ ሲባል ይሰማል። ለምን ሲባል ይሰማል ያውቃሉኝ። የት ነው? እሳቸው ያሳዩሻል። ፈልጌ ያሳዩሻል። እሺ ስራ ቦታ የስራ ቦታውን አውቃለሁ ከፈልግሽ። እሺ የድሮ ሳደማመን ታውቃለሽ? ቸርቸር ጎዳና
አው አጤቴ ድሮስ መድፋቸው ምስሉ ያለበት እዚያ ነው ወረደት ያለች አው ክላል አንዴው መደዳው ምን አለ የሬሳ ሳጥን መሸጫ አለ አይደለም እዚያ ትጂና አስጨናቂ በትያቸው ይሄ የሬሳ መኪና የሚዘውረው ብለው ያሳሻል ወና ታዋቂ ነው ስልኩንም መግናቁ እንኳን ስልኩን ይውል እሱን በማወቅ ያጸጸታል ሊንገርሽ እግዚአብሔር ይመስገን እናመሰግናለን ገናው እሺ ልጄ ተቃጠልኩልህ ወይኔ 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 እንዶ እኔ መኖር ነው ወይኔ ወይኔ ልጄ ተቃጠልኩ ምን ነው ማለት ምን ተቃጠልኩልህ ልጄ ምን ነው እንዶ ለኮንዶሚኒየም ቁጠባ ከፍላለሁ ብዬ እንጀራ ሸጬ 600 ብር ቁጥጣርክ ያስቀመጥኩትን ከማህበረብ ላይ ፈቶ ማንዶ ሰደብኝ ወይ እዚህ ቤት ከርሱና ከልጆች ይኖራል? የለም እኔ እና እሱ ብቻ ነን የምንኖረው። እንደው ማን ጠፋብኝ ብሬን ብዬ ብል ለባልሽኝ ብሎ እንደው ጭራሽ በሱ ብሶ ሄደ። ልጄ እሺ መስልኩ ይረጋ መጣ። ተቃጠልኩ። ማዘሩ ይሰርኩን ብራቶ ያ ምን ብር ነው ያ ምን ብር እንዳትለኝ እሺ እንዴ አንተ አታፍርም እንዴ ወጣት አይደለ ይል ከናት ይሰርኩን 600 ብር ታመጣል ምንድነው እሺ ተጥታበት ነው አይደል ተጥታበታል አይደል አው እኮ እሺ ቀሪ ነው አንተ ና ና ቀሪ ነው አንተ 80 ብር ነበር የቀረው አንተ 80 ብር ስትራ አታፍርም እንዴ ምን አረከው 80 ብር ቀብርጫ ገዘውበት አንተ አታፍርም እንዴ እናት ከስንቱ ጋር እንደ እንጀራ እየጋገሩ ያሳደጉ ከሳቾ ላይ ብር ተርካለ በጣም ነው የምታሳፍረው አሁን ይድነ ይቅርታ ጠይቃቸው ሌላው ደሞ ምን ተሞክራል ማለት ይሰራ በፊት እንጨት ስራ ሰራ ነው እሱ ነው የሚችለው ጥሩ ከነገ ጀምሮ ይረዳቱ ነው ይሰራል ና ወይዬ ቤትዬ ሄሎ ሰብልዬ መልካም ዜና የፍቅርን አድራሽ አገኘሁት ወይኔ ደስ ሲል አይ እዚህ የሚሰራበት ቦታ መጥቼ ጓደኛው አድራሻውን ሰጠኝ አብረሽን ትሄጃለሽ እሺ ቤትዬ በቃ ግን ትንሽ ላረፍድብሽ እችላለሁ ግን መጣው አሁን በቃ እሺ ቤትዬ እሺ እዛው እንገናኝ በቃ ቻው አባፒ አንተ ሂድ በቃ እኔ ከሷ ጋር ደርሼ እመጣለሁ እሺ እሺ ራሽን እየጠበቅ እሺ እሺ በጣም የምታሳዝን ሰው ነሽ ገና ለገና ስሬን ስላወቀው ብቻ እየደለለችኝ ነው እያታለለችኝ ነው ብለህ ነው አይደለ? ይሄን እንደዛ ላስብ ክፉ ነህ እሺ? ምን ሆና ነው የት ሄዳ ነው ብለህ እንኳን ሳጠይቅ ነው አይደለ? እንዴ ማናጀሩን እኮ ጠየቅኩት የት እንደለች አላውቅም አለኝ። ስለዚህ ወደ ቤት ተመለስክ? እና ምን ማድረግ ነበርብኝ? ወይ ወንዶች ስትባሉ አንድ አይነቶች ናችሁ። እኔ የምትወደኝ ቢሆን ኖሮ ነው ሴተኛ አዳሪ መሆኔን ባታውቅ ኖሮ እንደዚህ አትሆንብኝም ነበር። ሰብሪ እንደዛማ አትበይ እኔ እኮ በጣም ነው የምወድሽ አንቺ ደግሞ ለኔ በጣም የተለየሽ ሴት ነሽ እስኪ ዝም ብለሽ ተመልከች አንቺ እኮ ልጅ ለመጀመሪያ ጊዜ መጣሽ ምን ሆነ ነው ብለሽ የጠየቅሽ እየደለልከኝ ነው ኧረ አይደለም ሰብሪ በጣም እኮ ነው የምወድሽ እኔም እኮ በጣም ነው የምወድሽ Thank you.
ከአሁን በኋላ ተወው። ራሴን በራሴ ያስራኩት ራሴ። ለምንድን ነው እንደዚህ የምትይው? ለምን አልልህም። ከዚህ በኋላ ኬትን ኬትን ብዬ አሳካዋለሁ። እንደውም የጠየኩን ተወው። ለምን? ለቁም ነገር ብትፈልገኝ ኖሮ። ለምንድን ነው እንደዛ የምትይው? እንደውም እኮ አዘጋጅቼልሻለሁ። ቆይ ላምጣልሽ። ይኸው ሰምቲ። እስካሁን ለምን አልሰጠኸኝም ነበር? አይ አጋጣሚ እጄ ላይ ነበር። ዛሬ ነው ሰዎች የሰጡኝ። በጣም ነው የማመሰግነው። ፈልገሽ መጣሽ? ምንም ብትል ትክክል ነው። ይገባል። የጠየቅሽ ብቻ መልሽልኝ። ምን ፈልገሽ መጣሽ? አንዴ እንድታዳምጪ። ምን ቀረሽ? ሁሉንም ነገር እኮ ሳታውሪ በድርጊት አሳየሽ። እባክህን አንዴ ብቻ አዳምጥ። ከዛ አንተ የፈለከው ነገር ትወስናለህ። እውነቱን ብቻ ስማ። እውነቱ? የትኛው እውነት? እውነቱንማ ቀብረሽ ሄድሽ። በነዛ የመከራ ግዚያቶች ውስጥ እነተና ተስፋ አንቺ ብቻ ነበርሽ። አንቺም ለካ ውሸት ነሽ። እባክህ በስድስት አመታት ውስጥ ግዜ ውስጥ ይሄን ነገር ለመቀበል የመከራ ግዚያቶች አሳለፍኩ። በመጨረሻም ሁሉም ነገር ከውስጥ ይወጣ። ያው ኔታ ዳግም እንዳይመለስ ቀበርኩት። በቃ አከተመ። ሁሉም ነገር አትስጋብኝ እባክህ። ያኔ በተፈጠረው ነገር እኔም አንተም እነቱን ይዘን አይደለም ያለነው። ሁሉም ነገር ያቀናባበረው አባባ ነው። እኔ እናንተን ለማለያየት። አዎ፣ በዛ ምሽት ልጅቷ አንተ ቤት መጥታ አንኳኩታ የሁሉንም የውሸት ታሪክ ፈጥራ አንተ ቤት እንድታድርና ጠዋት ደግሞ አባባ አልፎ ሳያንኳኳ ሳይቀሰቅስ እኔ እንዲይዛችሁ አደረገ። ፍቅር ምንኝ አባባ ከዛ ከሄድኩ በኋላ እንዳሰበው ህይወቴ መስመር ሳይዝለት ሲቀር እሱ ህመሙ እየባሰ ሲመጣ አስጠራኝና መጥቼ እዚህ ሁሉን ነገር ነገረኝ። በፍጹም ቤቲ፣ ይሄው ነገር እውነት ነው ብዬ በቀበል እንኳን አንቺ ከማንም በላይ እኔን ታውቂኛለሽ። እንዴት ነው አንድ ሴት ቤት አየሁ ብለሽ እንደዚህ አይነት ከባድ ውሳኔ የምትወስኝው? ፍቅር ድራማው በዛ ብቻ አላበቃም። አንተና ልጅቷን በዛ ሁኔታ ካገኘኋችሁ በኋላ ቤቴን አፈላልጋ መታ ነበር። አቤት። ይቅርታ፣ ቤትሽን አፈላልጌ ነው የመጣሁት። ጠዋት ያዩት ጉዳይ እኮ አስገርሞኝ ነው። እኔ ስታይ እንደዛ አስደንግጦ ያስመለስሽ ነገር ካስጨጋ የሆነ ነገር አላችሁ እንዴ? ካስጨጋ ነው ጉዳይ። ለአንቺ ምንሽ ነው ማለት? ምንሽ ነው ማለት? ለእኔማ ፍቅረኛዬ ነው። ወደ ትዳር ልንገባ መንገድ ላይ ያንን ፍቅረኛሞች ነው። ትዳራችን ስ አካባቢ የሆነ ነገር እንያዝ ብዬ ከላይ ከታችላለሁ። እሱ ጭራሽ ከሌላ ሴት ጋር እስቲ በኋላ ምን ነገር መስማት አልፈልግምሽ።
እዚህ ባክሽ ራሴ ሊፈነዳ ነው። ብቻዬን መሆን እፈልጋለሁ። ተሽኝ ውጭ ባክሽ። ይቅርታ ቤት እየቆየው ብሽ አይደለ? አገኘሽ? መልሼ ልደውልልሽ። እሺ እሺ ሰብልዬ። እሺ እሺ። ከሰብልዬ ልቅ የቤቲ ነገር የሚያሸንፉ እንዴት ምን ሳስበው? ላንተ የምትገባው ትክክለኛ ሴትና አፍቃሪ ቤቲ ትመስለኛለች። አረ መለኛው በእናት ዴ ሰብለን ብትሆን እኮ የድሮ ጓደኛዋ እንዳያገኛ ስልኳን አጥፍታ ጠፋች እንጂ ሌላ ነገር አስባ አይደለም። እንጃ ከውጭ ድረስ መታ ቤቲ ተዋት እባክህ፣ እኔን ለማግኘት ብላ አይደል? ፊስ እሺ እሺ ጓደኛዬ፣ አንተ መነቅተዋል። በእናትህን ስልክስ የፖሎቹ መውሰድ እንጂ። አረ ዛሬ ወይ ነገ ጨርሳለሁ። አንዴ ማትፈልገው ሰሆነ ከሆነ ሰጧለሁ እያለ ነው ሰውየው። አረ ለማንም እንዳይሸጥብኝ ጀለሴ። አንተ ከፈል እንጂ። ለእሱም የሆነውን እኮ ግማሹን ብቻ ስላገኘው ነው። የእውነት የእውነት ዛሬ ወይ ነገ ጨርሳለሁ። እንዴ አሴ፣ ሰውን ሰው አደረገው። ቀብድ ነው፣ ቀብዱን ስጠው። እሺ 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 ጓደኛዬ። አበቃ። ምንድን ነው ብሎክ? የዚህ ሰውዬ ጉዳይ አከተመ። ከዚህ በኋላ አያገኘኝም። መስሪያ ቤት ደውዬ ስራ ማቆሜንና ክፍለ ሀገር እንደሄድኩ ነግሬያቸዋለሁ። እዛ ሄዶ ስጠይቃቸው ቁርጡን ይነግሩታል። አርፎ ይቀመጣል። አሁን እኮ አሁን ይኸውልሽ፣ እንደውም እኮ አሁን ራሱ አዛ እያረጉኝ ነበር፣ ከብድ ምናምን እያሉ። አሁን ሊድና እኔ ጉዳዩ ልጨራርሳት። እሺ አንቺ ደግሞ አሁን ክፍለ ሀገር ነኝ ምናምን ስላልሻቸው ውጪ ድንገት የሆነ ሰው ሊያይሽ ይችላል። ሌላ ሰው አንድ ሰው እንዳያገኝ በቃ ሄጅ ልጨራርስ። ዋዋ እንዳቆይ እሺ። ቤቲ እኮ ምንም ነገር አላጠፋችም። ጥፋቱ የኛና የአባባ ነው። በዛ ላይ እዛም ሜዳ የተስተካከለ ህይወት አልነበራት። ይኸውልሽ የእኔ እናት፣ አሁን ረፍዷል። እሺ እንዴ፣ ቤቲ እኮ አሁንም ድረስ ታፈቅርሃለች። በዛ ላይ አንተም የተስተካከለ ህይወት የለም። አረ እባክሽ፣ የተስተካከለ ህይወት የለም። ወደ ትዳር ልገባ እያሰብኩ የተስተካከለ ህይወት የለም ታያለሽ። እርግጠኛ ነው? በጣም ይኸውልሽ የእኔ እናት፣ ጊዜሽን አትፍጂ በያት። እሺ ቤትሻለሽ። Sure.
እንዴ ነው ሰብለ አልገባችም እንዴ? ሰብለ ስራ ለቃለች። ምን ማለት ነው? ምን እየሰራች ነው እቺ ልጅ? ቆይ ባካል መጣ ነው ወይስ ደውላ ነው? አልመጣም ያለች። ቢራም ታድስ። ቆይ ወንድሜ አንተ ምንድነው? ምን አጣደፈ? ባንገት ገመድ ለማስገባት? ችግር የለም እኮ ምን ባንገት ገመድ ታስገባለ? አፋፍሰን በራስ መኪና አዛው እንሸኛለን። ለሞት ይጣደፋል እንዴ? መለኛው በእናት እኔ ራሴ ማዳመጥ ፈልጋለሁ። በቃ መጠጣት ፈልጋለሁ። እጠጣለሁ። ኧረ እባክህ ወንድሜ ቢራ አምጣልኝ። ቆይ ወንድሜ ይኸውልህ፣ እንደው ሁለት አርባ እንደዛ ነው የሚባል ሰውን ተወሰወሳለ እንዴ? ወይ አንተ ምን አይነት እድል ነው ያለህ? እድሉ አይ አንተ ምን ችግር አለብህ? ቤቲ ብትሄድ ሰብለ ትመጣለች። ሰብለ ብትሄድ ትተካለች አይደለ? ተካ መተካካት አይደለ? አንተ ምን ችግር አለብህ? እኔ ነኝ እንጂ ምን አለ አንተ? እኔ ያንተ ድል ቢያጋጥመኝ ምን አለበት? ተው ይህ ቤት ክራይ አይደለም፣ ደላልነት አይደለም። ተው እባክህ ከጭንቀት ውጣ። አሁን መይሷን ሁኔታ ሳይ ባሰብኝ። አባባ አንተም በወቅቱ ያደረግከው ነገር እኮ ልክ ነህ። ልጅን ጎድቻታለሁ። እሷንም እሱንም መካስ አለብን። ቤቲ ትንሽ ምግብ አትቀምሽም? አልፈልግም። ለምን ራስሽን ትጎጃለሽ? ትንሽ አትበይም? ተይኝ አልኩሽ እኮ። ሄሎ ነ አይደብርሽም እንዴ? በዚህ ስልክ ደጋግመሽ ምደውይ ነው? ካሁን በኋላ ሲሳይ የሚባል ልጅ አታገኝ። ቻው።
ፍቅር እባክህ ስለ ልጅነት ፍቅራችን ስትል እንኳን ተረዳኝ። እሱማ ኩረፈድ ምንም ነገር ተቀበል በቃ አልፎ አልበለት አላለፈ። እኔ አሁንም ድረስ አፈቅራለሁ። ትቀልጂ? 6 ዓመት እኮ ኖረሻል። ኑሮ አልከው? አንተ ኑሮ ካልከው እሺ። እኔ ግን ፍቅሬ ከሌላ ሰው ጋር ሲኖር ከማይ ራሴን ላጠፋ ስለ ነው አባቴ ወደ ውጭ ሀገር ላከ። በዘጋ ምራፍ ላይ ለምንድን ነው የምንጨቃጨቀው? አልተዘጋ። ተዘግቶ እኔ አዲስ ህይወት ጀምራለሁ። ማፈቅራት ሴት አለች። አዎ በቅርቡ እንጋባለን። ፍቅር መጋባት እንዲህ ቀላል? እኔ ግን አንተ በህይወት እያለ ከማንም ጋር አልገባ። ይሄ ቃል ኪዳኔ ነው። እሺ አው ቴንክ ዩ ብራዘር፣ በጣም ነው አመሰግነው። አብሽር አመሰግናለሁ። አፍንጬ ይኸው አፍንጬ ዛሬ ይኸው አፍንጬ። አንቺ ራስሽ ከዛ ጀዝባ ከፈለሽ ያመጣሽ ገንዘብ ታጠፋኝ። እገልሃለሁ። ምን አለፋ? እገልሃለሁ። ምን አለፋ? ተሳብሪው ክፍት ነው በሩ። ምን ታንኳኳለሽ? ደህና ነው። አስጨናቂ ፈልጊ። ምን ነው ሰው ሞቶብሽ? አይ ባለፈው መጥቼ ጓደኛዬ ተዛል ባለፈ አድራሻውን ሰጥቼሽ ነበር። አዎ ከሆነ ትልቅ ሰው ጋር አዎ መጣችሁ። ታዲያ አላገኘሽው? አያገኘው። ተው አንቺ ከሰላቢ ጋር ያዋል ይሰለብብሻል እንጂ ተይ ውስጥ እናው ምን ልርዳሽ? አንደኛ አላመሰግን በቃ ምስጋና ተቀብያለሁ። ደና አይ ያው ወል ያ ዘመድ ሰዎች አስሉና የሆነ ነገር ላምጣ። እኔም ማማከርሽ ጉዳይ ለኔስቲ። እሺ ግብ ነይ። ዛሬ ምን ነው በግዜ እንዴ ልጄ ተነስ። ምን ነው የቁጣ ወንበር እኮ ሳልሰጥ ፍረስሽ ወጣ። አሁንማ ጀግና ሆነሻል እኮ እድሜ ላስጨናቂ ያውን ልባገኘሽ ጎበዝ የኔ ነው። ማሚ ልስጥሽና እኔ በዛው ወጣለሁ። በቃ ምሳን በልተህ ቡናን ጠጥተህ ትሄዳለህ። ምን አለ በአንተ መለኛው ሰብሊን አገኛት እንዴ? አገኘኋት። ወይኔ እሺ ዲ ቤት ለቃለች ሲሉ ያለ ነገር እንዳለቀቀች ገብቶኛል። ምንድነው የምታወራው? ሰብልዬ ደህና አይደለች? ሰብልዬ ሰብሎ ይጥፋና ወይኔ ይህን ስራ ለቀ ሌላ ቢዝነስ ጀምር ብዬ ነግረኝ ነበር፣ ግን አትሰማም። አንተ 50,000 ብር ትሰጣለህ? እንዴት አወቅ? ወይ ያለ ነገር እንዳልቀረበች ገብቶኛል። ገንዘብን አንስታ ለጎረምሷ እስክትሰጥ ድረስ ነበር የምጠብቀው። ያው ሰጠች አይደለም? ከዚህ በላይ ምን ትፈልጋለህ? ዛሬ ጉድህን በአይኔ በብረቱ ነው ያየሁት። ደውል ተነሳ። ስልኳ በሰራ ቴክስት አድርግላት። ቴክስቱን ታይዋለች። አውቃ ነው የጠፋችው። ልክ ይነታል። አንድ መፍትሄ ነው። ምንድን ነው?
I'm going to go to the house. አረ እንደው ወገኛ በው ወገኛ እሱ ብሎ ባለ ፍቅረኛ ይሄ ድንገት ተለቅፎኮ ነው የ ከሰራቢ ካኮ ነው ብሎ የሚያድረው ይሄ ሰውዬ የሆነ ጸበልማ አጣውጥተን መውሰድ አለብን ድንገርሽ ከቻሉ አባባ አን ነገር ብቻ ቢያረጉልኝ አንድ እንኳን ተረጋግቶ ቢያናግረኝ ይቅርታውን አግኝቼ ወደ መጣሁበት መመለስ አይ እንቶ ምኑ ይሄ ተመልሼ ወደ መጣሁበት እሄዳለሁ ምትይው ነገር ታይ አይሆንም Take one of the little wind in the end. Hello, Gotti. Ante, you only. You me got that jib you got that. Ah, Malati Belata. Arendo Mirelai Belach. Ante? Antas Chenak, Antas Awana. Antas Awana. It's in your message in Lanta and born after Sat Alcus. Tenantina, Furmo. Dabot a rope. Tarakaze, skit, amm to Zorina Paras of ye. Zarius Yetalan Talcus. Give I want him. A Gotti Betty Antagon Delich. ነበር ነበር ማለት ነበር ማለትማ ወደ መጣችበት ሀገር ነገ ትሄዳለች ማለት ነው ቢያንስ ምክንያቱን ጠይቄ በስነ ስርዓት ማውራት ነበርብኝ አሁን ለምን አንተው ለምን ደማ አንተ አበቃ አልኩኩ ነገ ወደ መጣችበት ሀገር ተመልሳ ትሄዳለች በፍጹም አታደርጎ አጎቴ እባክህ ቤት ያንተ ጋር ከሆነች እንደምን ማቆያት መጣው አንተ ነህ አሁን የተናገርከው ያ ጂኒ ምስ መኪና አጠገብ ይሄለም ከልብህ ነው አዎ ጉቲ ተሰማለህ በኪሎ ሜትር 85 ላይ አርገ ተነዳለ እነግርሃለሁ የት እንዳለች ተዘጋጅ አጉቲ እንዴት ነህ እሺ እ ዘጋጃ ይዛ ተጠብቀኝ አላልኩም ነበር ዘበል አንተ ለኔ ሰው ይዞ ስለመቆየት ለተነግረኝ መትሞክረው እንዳትሞክራት ወረኛ መጀመሪያውኑ ደና አርገበት ይዛት ኖሮ እኛም እዚህ ችግር ውስጥ እንገባ ነበር አንገባ ቆውን እሺ እትኔ ለቹ ምን አቃደው ዘይዘይ ደማ አጣጥጩ አሃ አሁን አንዴ ነገረች አኩት አሁን እኮ ነው የነገረች አሁን እኮ አንተ ማይ ነገርከኝ ለኔ እዚህ ዝም በል እየጮክ እንደገና ልታስጠፋኝ ነው እንዴ አራጎቴ አላመጣዋትም ወይ እንትን አምጣልኝ ስሙን አምጣዋ ላንተ እኮ ነው የነገረች አጎቴ ይሄ ኮስት ሁለት ብርጭቆ አሰጣጣ አስታውሰዋለሁ ቆይ አራጎቴ በእናትህ ምን አይነት ትበት እንዴት አሁን ነገር እንዴት አሁን አታስተውስ ናቆ ነው ምለው Bakast. Oh. Arande unde.
ውጣ ውረድን አልፈን እውነት እሷን ገልጣ ድጋሚ መገናኘት ራሱ ጣፈንታ ነው። ይሄ ደግሞ ለእኔና አንተ የተጻፈ ነበርሽ። በጣም ንወሰቅ አንተ ተነስ። ምንድን ነው ኖር አይደለም እንዴ? በቃ በቃ ወጉን ደሱ ነው። ቴሌግራም ላይ ግቢና አይስክሪም ፎቶ ልኬልሻለሁ። እዩ መድሃን ያለ ሚያት ምን ነው አንተ? ምን ልብስ ያለጠ ሚያት? ወይ ሰላም አደርሽ። ኦ አባ ደሞ እንደጭብጥ ቆለታኛለ እንዴ? ትንሽ አጣፈ አይሰማም? ምን ምን ነገር ላይ ወደቅ እንጂ ምን ነው? አይገባም አይገባም። ይገባል አይደል? ወይ ብዙ ነገር አይደል? የብዙ ነገር አይደል? መውደቅ አለበት እንዴ? ምንድን ነው አይደል? ታውቂው ሰለ መድሃን ያለበት እንዴ? ስለፈጠረ ብለ እንዳለቀኝ ነው ፈልጎ ይቅርታ ማይ አቋረጥ ናችሁ እንግዲህ እንቺስ ናዴ ያ ሰው አቋርጦ በኢትዮጵያ ብር በመክፈል የሱሬ ደንበኛ መሆን ይቻላል። በብር ለምትከፍሉ ደንበኞች በንግድ ባንክ፣ ዳሽን ባንክ፣ አዋሽ ባንክ ቀጥታ በባንክ ቁጥር በማስገባት ወይም በአጭር ቁጥር USSD ብር በመክፈል መመዝገብ ይቻላል። በተጨማሪም በኢንተርኔት በአሞሌ፣ ሲቢኤ ብር፣ ሄሎካሽ ወይም ኤምኤ ብርና ኤም ዋሌት በመክፈል በቀላሉ መመዝገብ ይቻላል። ሌሎች የመክፈያ መንገዶችን ለማግኘት ሱሬ ድረገጽ ላይ በመግባት ፔጅ ክፍሉ የሚለውን ሊንክ ይጫኑ ወይም ሰብስክራይብ sorare.com ይጎብኙ። በውጭ አገር ገንዘብ ለምትከፍሉ ሰብስክራይብ የሚለውን በመጫን በክሬዲት ካርድ ወይም ዴቢት ካርድ በማስገባት በቀላሉ መመዝገብ ይቻላል። ወይም የሱራሬን አፕሊኬሽን በማውረድ በጎግል ፕሌይ ወይም አፕ ስቶር ውስጥ በተመዘገበው ክሬዲት ዴቢት ካርድ በመጠቀም መክፈል ይቻላል። በተጨማሪም ከዚህ በታች በተጠቀሰው ስልክ በመደወል ክፍያ መፈጸም ይቻላል።